ሰላም እና ጤና በእያላችሁበት ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የለቱን ዘገባዎቻችንን ማስደመጥ ጀመርን አባይት ንጥቦቹን እናስቀድማለን ዛሬ መንግስት ለኤርትራ ወታደሮች የሰጠው ማብራሪያና ለብልጽግና ቅርበት ባላቸው የመገናኛ ብዙሃን ሲሰራጭ የዋለው ፎቶግራፍ ለየቅል ሆኗል ለመሆኑ ምን ተከሰተ ዝርዝሩን ይዘናል የነ ፕሮፌሰር መራራ ጉዲና እና ጆዋር መሐመድ ፓርቲ ኦፌኮ በይፋ ከቀጣዩ ምርጫ ውጪ ሆነ ይበንድ እንዳለ 24 ሰዓት ብቻ በቀረው የፓርቲዎች የእጩዎች ምዝገባ ጊዜ 15 ፓርቲዎች ብቻ እጩዎቻቸውን ማስመዝገባቸው ታውቋል የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ መንግስት ተቋማዊ ፖለቲከኞችን እያሰረ ነው ብሏል በስፋት እንቃኛለን ኢትዮጵያ ሱዳን እና ግብጽ ተናንት ያስተላለፉትን ዛቻ ውድቅ አደረገች የበንዲ እንዳለ የሱዳን ጦር ከፍተኛ የተባለውን የኢትዮጵያ ቦታ ለመያዝ በኢንች የሚቆጠር ርቀት ብቻ ቀረ ይብሏል ሌላኛው መረጃችን ነው መንግስት በትግራይ ክልል 1.8 ቢሊዮን ብር በማውጣት 3.8 ሚሊዮን ዜጎችን ሰብአዊ ድጋፍ ሰጠዋል ይሁን እንጂ ከሳምንታት በፊት 2 ሚሊዮን ተረጆች ብቻ በትግራይ ክልል አሉ ብሎ ነበር መንግስት ለመሆኑ 1.8 ሚሊዮን ህዝቡ ከየት መጣ እንመለከተዋለን ጄነራል ብርሃኑ በትግራይ ክልል የነበራቸውን ኃላፊነት አስረከቡ በሌላ ዜና ትናንት አቶ አብርሃ ደስታ የአማራ ክልል ህዝብ እየረዳን አይደለም ማለታቸውን ተከትሎ ዛሬ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ምላሽ ሰጥተዋል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ የኢትዮ ፎረም የዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ ያደረጋችሁ መቀላቀል ትችላላችሁ ሰናይ ቆይታ ዛሬ መንግስት ለኤርትራ ወታደሮች የሰጠው ማብራሪያና ለብልጽግና ቅርበት ባላቸው የመገናኛ ብዙሃን ሲሰራጭ የዋለው ፎቶግራፍ ለየቅል ሆኗል መንግስት ለወትሮ የኤርትራ ወታደሮችን በተመለከተ አይኔን ግንባር ያድርገው እንዲሉ ፈጽሞ የኢትዮጵያን ድንበር እንዳልጣሰ ሲናገር ነበር ጠቅላይ ሚኒስትሩ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቸሬስ የተናገሩትና አቶ ዛደጋ ብርሃ በጀርመን ድምጽ ኮንፍሊክት ዞን 100% ብቻ ሳይሆን 101% እርግጥ ኝነት የኢሳያስ ጦር ኢትዮጵያን ስላለመርገጡ በልበ ሙሉነት ተናግረው ነበር ሁሉም ነበርና ዛሬ ግን የማስረጃዎች መበራከት ያባነነው መንግስት ለፈጸመው ውሸት ይቅርታን እንኳን ሳይጠይቅ በለሆሳስ መግባቱን ወደማመን ነገር ግን ህዋት የሰሜን ዘ ስለመታው ሀገሪቱ ጠባቂዋን ስላጣች ወደሚል አመክንዮ ተዘዋውሯል ዛሬ መግለጫ የሰጡት አምባሳደር ዲና ሙፍቲም ኢትዮጵያ የኤርትራን ወታደር በይፋ አልጋበዘችም ሲሉ ተደምጠዋል የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት ኤርትራን መጋበዝ ይችላል ነገር ግን አልጋበዘም የኢትዮጵያና የኤርትራ ድንበር ረጅምና ክፍት ስለነበር የኤርትራ ወታደሮች እዛ አካባቢ ሊታዩ ይችላሉ የሚል ሐሳብም ሰንዝረዋል ይህ የመንግስት መግለጫ ግን በሌሎች ለመንግስት ቅርበት ባላቸው ምንጮች ፎርሽ የተደረገው ወዲያው ነው ይህ በኢትዮጵያ ንግድ ባንክ አንድ ያልታወቀ ቅርንጫፍ የኢትዮጵያ መከላከያ ሰራዊት አባልና የፌደራል ፖሊስ አባል ተገኝተው ገንዘብ ያወጡ አሊያም ሌላ ባንክ አገልግሎት ያገኙ መሆኑን ያሳያል ችግሩ ያለው በዚሁ መንግስታዊ ተቋም የኤርትራ ወታደሩ እየተገለገሉ መታየታቸው ነው መንግስት ለዚህ ኃይል በርግጥስ ዕውቅና ካልሰጠ እንዴት አንድ የኤርትራ ወታደር እንዴት ሊገለገል ይችላል የሚል ጥያቄንም ወልዷል ለትግራይ ብልጽግና ቅርበት ያለው ግዝ የኤርትራ ሰራዊት አሁንም በትግራይ ክልል በኩራት እየተንቀሳቀሰ ንጹሃንን እየገደለ ይገኛል የኢትዮጵያ ሉዓላዊነት ተደፍሮ የባዕድ ሀገር ሰራዊት ገብቶ ንጹሃን ዜጎችን እየገደለ ያመጸና ንብረት እየዘረፈ ከመያት በላይ ምን የሚያሳፍር ነገር አለ ሲል ዘግቧል ኢትዮጵያ በባዕድ እስከዛሬ ሳትደፈር የቆየች ዛሬ ግን በውጭ ኃይል ተደፍራ ለዛውም ንጹሃንን እየገደለ የሀገር ሀብትና ፋብሪካን እያወደመ ሲታይ የዘመኑ ትውልድ ሊያፍር ይገባል በማለትም ያክላል ይህ የመገናኛ ብዙሃን ጁንታን መጥላት ሌላ የሀገር ክብርን አሳልፎ መስጠት ሌላ ንጹሃንን እየገደለ ፋብሪካን እያወደመ ሴቶችን እየደፈረ የሚውል የሻቢያ ወታደር የኢትዮጵያ መንግስትም ቢሆን ውጣ ማለት ሲገባው ዝም ማለቱ በታሪክ ተወቃሽ ያደርጋል ባዶ አባቶቻችን የከፈሉት ደም የሀገር ክብር አሳልፎ ለመስጠት አይደለም ይያለም ይቀጥ
ይቀጥላል። ሲኤንኤን የሟቾችን ዝርዝር ከነ ፎቶግራፎቻቸው የመቃብር ስፍራዎችን ከነ ቪዲዮ ማስረጃ የአይን ማኞችን ከነ ድምጻቸው የሳተላይት ምስልን ከያቅጣጫው በማረጋገጥ በማርያም ድንግላት ከመቀለ 100 ኪሎ ሜትር ርቀት ብቻ የኤርትራ ጦር በመቶዎችን ገደለ ሲል ቢዘግብም ዛሬም ማስረጃ ማቅረብ የተሳነው መንግስት ግን የኤርትራና የኢትዮጵያ ድንበር ረጅም ስለሆነ የኢሳያስ ወታደሮች እዛ አካባቢ ታይተው ሊሆን ይችላል ሆኗል ምላሹም። የሱዳን ጦር ከፍተኛ የተባለውን የኢትዮጵያ ቦታ ለመያዝ በኢንች የሚቆጠር ርቀት ብቻ ቀረኛለ። ትናንት ከፍተኛ የሆነ ውጊያ በኢትዮጵያ ወታደሮች ከመታገዙ የአማራ ሚሊሻዎች ጋር ማካሄዱን ገልጾ በጦርነቱም ዋነኛ የሚባለውን የሚሊሻዎችን ማዘዣ ጣቢያና ይዞታ ለመያዝ ጥቂት ብቻ ነው የቀረኝ ማለቱን ሱዳን ትሩቡን ዘግቧል። ዘገባው አያይዞም የሱዳን ጦር የአማራ ክልል ሚሊሻ ኃይሎች በብዛት በሚገኙበት የባርሃት ግዛትን ደርሽበታለው ማለቱን አሳውቋል። በቅርቡ በሱዳን ገበሬዎች ላይ ከኢትዮጵያ የሚሊሻ ኃይሎች በወሰዱት እርምጃ ተስፋ ቆርጦ ነበር ያለው የሱዳን ጦር አሁን ግን የሱዳን መንግስት ጦሩ መጠነ ሰፊ ጥቃት በአማራ ሚሊሻ ኃይሎች ላይ እንዲወስድና እየወሰደ እንዳለ ከካርቱም ተነግሮናል ሲሉ የአካባቢው ሰዎች ነገሩ ይብሎ ነው ሱዳን ትሩቡን የዘገበው። ወደ 40 ኪሎ ሜትሮች የሚጠጋ የድንበር ላይ ቦታዎች በሱዳን ጦር ተያዘባት ኢትዮጵያ ይህ ጦርነት የሶስተኛ ወገን እጅ ያለበት ሱዳንም አስፈጻሚ ነች በማለት ሱዳን ከኢትዮጵያ ግዛቶች በአስቸኳይ ጦሯን እንድታስወጣ ጣስተል በውጭ ጉዳይ ሚኒስትሯ በኩል ያሳሰበች ቢሆንም ሱዳን በበኩል ያስኩት ቦታ የሱዳን ነው የሚል መላሽ ሰጥታለች። የኤርትራ መንግስትም ወታደሮቹን ወደ ድንበር አስጠግቷል ከኢትዮጵያ ጋር ሆኖም ሊወጋይ ነው ማለቷም የሚታወስ ነው። ካርቱም እርዳታ ፍለጋ ላይ ያለች የምትመስለው ሱዳን ትናንት ከግብጽ ጋር ሁሉን አቀፍ ወታደራዊ ስምምነት ማድረጓም ይታወቃል። መንግስት በትግራይ ክልል እርዳታ 1.8 ቢሊዮን ብር አወጣ ኋለ። በክልሉ ለ3.8 ሚሊዮን ዜጎች ሰብአዊ ድጋፎችን ለማድረስ ተችሏል ብሏል የጠቅላይ ሚኒስትር ጽፈት ቤት መግለጫ። የውጭ ጉዳይ ሚኒስትር ደግሞ የእርዳታ ስራው 70% ተዳርሷል ሲል ተደምጧል። ይህ መግለጫ ደግሞ መንግስት ከሳምንት በፊት ካወጣው መግለጫ ጋር በእጅጉ የሚጣረስ ነው። ዓለም አቀፉ ማህበረሰብ በትግራይ ክልል እርዳታ የሚያስፈልገው ሰው አሃዝ ከ4 ሚሊዮን በላይ መሆኑን ሲገልጽ የኢትዮጵያ መንግስት ግን ያኔ ውሸት ነው የተረጆች አሃዝ 2 ሚሊዮን ነው ብሎ ነበር። ዛሬ ደግሞ 3.8 ሚሊዮን ህዝብ ረዳው ይህም ከሚረዳው 70% ያክሉ ነው ሲል አስታውቋል። ከሳምንት በፊት የከዳቸውን 2 ሚሊዮን ዜጎችን እርዳታ ሰጥቷል እንደማለት የሆነ ሆኖ ጄነራል ብርሃኑ ጁላ ከትግራይ ክልል ያስቸኳይ ግብረኃይል ኃላፊነታቸው ተነስተዋል። በመትካቸውም ጄነራል ዮሐንስ ገብረመስቀል እንዲመሩ ስለመደረጋቸው ጠቅላይ ሚኒስትሩ ተናግሯል። መንግስት ዛሬ ባወጣው መግለጫ የውሃ መስመሮችን ለመጠገን 31 ሚሊዮን ብር፣ ትብርት ቤቶችን ለመጠገንና አስፈላጊ ግብዓቶችን ለማሟላት የሚያስችል ከ96 ሚሊዮን ብር በላይ በጀት በመመደብ ትምህርት ለማስጀመር ዝግጅት ስለመሆኑም ነው በትግራይ ክልል የገለጸው። ህወሓት 195 ኪሎ ሜትር የሚሆን የመንገድ መሰረተ ልማት እንዲበላሽ ማድረጉን የገለጸው መግለጫው ይህንንም ለመጠገን 11 ሚሊዮን ብር ያስፈልጋል ብሏል። የእነ ፕሮፌሰር መራራ ጉዲናና አቶ ጀዋር መሐመድ ፓርቲ ኦፌኮ በይፋ ከቀጣዩ ምርጫ ውጭ ሆነ። ኦፌኮ በምርጫ 2013 ላለመሳተፍ ዛሬ ውሳኔ አሳልፏል። የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታም ይህንን አረጋግጧል። አቶ ጥሩነህ የኦፌኮ በምርጫው ላለመሳተፍ በስራ አስፈጻሚ ኮሚቴ ውሳኔ ላይ ስለመደረሱ ነው የገለጹት። የእጩዎች ጊዜ ቢራዘም ለኦፌኮ ፋይዳ ቢስ ነው ያሉት አቶ ጥሩነህ የተዘጉ ጽህፈት ቤቶቻችን ሊከፈቱ እስር ቤት ውስጥ የታጎሩ አባላት ሊፈቱ በአጠቃላይ የፖለቲካ ምህዳሩም ሊሰፋ ይገባል ብለዋል። በቀጣዩ ምርጫ በተለይ በኦሮሚያ ክልል ብርቱ ተፎካካሪ ይሆናሉ ከተባሉ ፓርቲዎች ውስጥ አንዱ ነበር ኦፌኮ። በዚህ ክልል ሌላኛው የብልጽግና ብርቱ ተፎካካሪም ከኦፌኮ ጋር በሚቀራረቡ ምክንያቶች ከምርጫው ለመውጣት በር ላይ ቆሟል ኦነግ። ኦነግ ከትናንት በስቲያ ብልጽግና ብቻውን ለመወዳደር ሯጭም አሯሯጭም ራሱ ለመሆን ወስኗል ማለቱ ይታወሳል። ትናንት ኦፌኮ የምርጫ ጊዜው ይራዘም የሚል ጥያቄ አቅርቦ ነበር። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ መንግስት የተቋሚ አመራሮችን እያሰረ ነው ብሏል። ገዢው ፓርቲ እጩዎችን የማሰር የድሮ ባህሉን እንዲተው የምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ማሳስበዋል። ዛሬ ለአራተኛ ጊዜ ከተቋሚዎች ጋር ምክክራቸውን ያደረጉት የብሔራዊ ምርጫ ቦርድ ዋና ሰብሳቢዋ ከተቋሚ ፓርቲዎች በቀረቡ ጥቆማዎች መሰረት ታስሮ የነበሩ ተቋሚ እጩዎች እንዲፈቱ ተደርጓል ብለዋል።
እስካሁን በመርጫው ለመሳተፍ 15 ፓርቲዎች እጩዎቻቸውን ማስመዝገባቸው መነገሩም አነጋጋሪ ሆኗል። ትግራይን በዋና ስራ አስፈጻሚነት እንዲመራ የተደረገው የትግራይ ክልል ጊዜያዊ አስተዳደርን በማህበራዊ ጉዳይ ቢሮ ኃላፊነት የተረከቡት አቶ አብርሃ ደስታ የአማራ ክልል ክፍተቱን ተጠቅሞ ወረራ ፈጽሞብናል ሲሉ ተደምጦ ነበር። በዚህ መጥፎ ጊዜ ከትግራይ ህዝብ ጎን ለቆማችሁ ኢትዮጵያን ወገኖች ሁሉ እናመሰግናለን ያሉት አቶ አብርሃ ከአማራ ክልል በስተቀር ሁሉም ክልሎች ከተበደለው የትግራይ ህዝብ ጎን ቆመዋል ማለታቸው ይታወሳል። እነዚህ ክልሎችም በተለያየ መጠን ለትግራይ ክልል የመልሶ ማቋቋምና ያስቸኳይ ጊዜ ድጋፍ ገንዘብ መለገሳቸው ይታወሳል። ለዚህም ምላሽ በሚመስል ሁኔታ የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር ምላሽ ሰጥተዋል። አቶ አገኘሁ እንዲያውም የአማራ ህዝብ ሊካስ ይገባዋል ባይ ናቸው። ህወሓት ባለፉት 30 አመታት በአማራ ህዝብ ላይ ላደረሳቸው ግፍና መከራ ተመጣጣኝ ካሳ ለተጎዳው ህዝባችን ያስፈልጋል ሲሉ ነው የተናገሩት። ህወሓት በማይካድራ ሁመራ ወልቃይት ጠገዴ ዳንሻ ራያ አላማጣ ኮረምና በሌሎች ማካባቢዎች በሚሊዮን የሚቆጠር ህዝብ አፈናቅሏል ብለዋል። ይሁን እንጂ የአማራ ክልል ባለስልጣናት የሚሆን የፌደራል መንግስት ተወግዷል የሚሉት ህወሓት እንዴት ሊክስ እንደሚችል አላብራሩም። ኢትዮ ፎረም ከጦርነቱ መጀመር በፊት ሁለቱ የሰሜን ኢትዮጵያ ህዝቦች የጥንታዊት ሀገር ኢትዮጵያ መስራቾች፣ በተመሳሳይ ባህል ታሪክና እምነት የተጋመዱ የአማራና የትግራይ ህዝቦች በፖለቲከኞች ጣጣ ወደ ግጭት እንዳይገቡ የሚያሳስቡና የሚማጸኑ መልእክቶችን ሲያስተላልፉ መቆየቱ አይዘነጋም። ወደፊትም አሁን የተፈጸሙትና እየሆኑ ያሉት ነገሮች ሁሉ ጨዋና ምስኪን አለፍ ሲልም ድሃ የአማራና የትግራይ ህዝቦችን አይመጥኑም አይወክሉምና ፖለቲከኞችና የዛሬ መከራና ችግር ያለፉ ተጋሩና አማራዎች ለሚተኩ ህዝቦች ሲባል ተመሳሳይ ጥረታችንን የምንቀጥል ይሆናል። ኢትዮጵያ ሱዳንና ግብጽ ትናንት ያስተላለፉትን ዛቻ ውድቅ አደረገች። ትናንት ሱዳንና ግብጽ ኢትዮጵያ በመጪው ክረምት የውሃ ሙሌት የምታከናውን ከሆነ እጃችንን አጣጥፈን አንቀመጥም እርምጃ ለመውሰድ እንገደዳለን ብለው ነበር። የሱዳኗ አዲስ የውጭ ጉዳይ ሚኒስትርም ኢትዮጵያ ውሃ ስትሞላ 20 ሚሊዮን ህዝባችን ይጎዳል ሲሉ ተናግረዋል። ነገሩ ከዚህ ጋር የተያዘ መሆኑ እርግጥ ባይሆንም ኢትዮጵያ በቀጥታ ለማስፈራራት ያለም የሚመስል ወታደራዊ ስምምነትም ትናንት ተስማምቷል ሱዳንና ገብጽ። ለውትሮ ከኢትዮጵያ ወገን የነበረችው ሱዳንም በግልጽ መንግስት በሰራው ዲፕሎማሲያዊ ስተት ጀርባዋን ሰጥታለች። የኢትዮጵያ መንግስት ግን በአቋሙ ጸንቷል። የውሃ ሙሌት ስራው ይደረጋል፣ አሜሪካና አውሮፓ ህብረትም ዳግም አያደራድሩም በሚል የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር በአፍሪካ ህብረት አሸማጋይነት እየተከናወነ ባለበት ወቅት ሌሎች አደራዳሪዎች ይግቡ ማለት የድርጅቱን አስተዋጽኦ የሚያኮስስ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ከሰሞኑ ሱዳን ከአፍሪካ ህብረት በተጨማሪ የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ በአሸማጋይነት እንዲገቡበትና ኢትዮጵያ በብቸኝነት የምታደርገው የውሃ ሙሌት ግድቡን ይጎዳል ማለቷ ተዘግቧል። የሚኒስትሩ ቃል አቀባዩ ኢትዮጵያ እየተካሄደ ያለውን የሶስትዮሽ ድርድር አራዝሟለች መባሉ ተጨባጭነት የሌለው ነው ብለዋል። ለአመታት ሲካሄድ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ፍሬ ሳያፈራ ሶስቱም ሀገራት አጣብቂኝ ውስጥ ከቷቸዋል። ኢትዮጵያ በተደጋጋሚ ግብጽ የቅኝ ግዛት ውሎችን ሙጥኝ እንዳለችና የፍትሐዊና አግላይ የሆነውን ስምምነት ተቀባይነት እንዲያገኝ ጫና እያደረገች ነው በማለትም ተወቅሳለች። የአፍሪካ ቀንድ ቀውስ እንዳይባባስ የአሜሪካ መንግስት ለኢትዮጵያ የሰጠ የነበረውን ድጋፍ ይቀጥል ዘንድ አንድ ተቋም ጠየቀ። የአፍሪካ ቀንድ አሁን ካለበት የበለጠ ቀውስ ውስጥ እንዳይገባ የጆ ባይደን መንግስት ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ መቀጠል አለበት ብሏል ዲፌንስ ፖስት። አምነስቲ ኢንተርናሽናል በትግራይ ክልል የኤርትራ ወታደሮች ንጹሃንን ገድለዋል ካለ በኋላ ሁሉም ማኖች ወደ ትግራይ ክልል ናቸው ያለው ዲፌንስ ፖስት ኢትዮጵያ አለመረጋጋት ውስጥ ነች፣ የብሔር ግጭትም እየናጣት ነው። በዚህ ምክንያት የአሜሪካ መንግስት በትግራይ ላይ የሚከተለው አካሄድ ሀገሪቱን አደጋ ላይ እንዳይጥላት ሲል አሳስቧል። የአሜሪካ መንግስት ለኢትዮጵያ የሚሰጠው ድጋፍ ሊያጠኑ ይገባል ያለው መቀመጫውን አሜሪካ ያደረገውና በአፍሪካ መካከለኛው ምስራቅና እስያ ላይ ወታደራዊ ሁኔታዎችን የሚከታተለው ተቋም ለኢትዮጵያ ወሳኝ የሚባሉ እርዳታዎችን የባይደን መንግስት መቀጠል አለበት ብሏል። ይህንን አለማድረግ ግን የአፍሪካ ህዝብ ብዛቷ ሁለተኛ የሆነችው ኢትዮጵያ ብቻ ሳይሆን መላው የምስራቅ አፍሪካ ቀጠናን ሰላም ያሳጣል ሲልም ስጋቱን ገልጿል። የአሜሪካ መንግስት ግን በኢትዮጵያ መንግስትም ጭምር የተሳተፈባቸው የተለያዩ ወንጀሎች ተፈጽሟል በሚል ድጋፉን ለማቋረጥ አስጠንቅቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባ በድጋሚ ይራዘምም አለ። የፖለቲካ ፓርቲዎችም የእጩዎች ምዝገባ ጊዜ እንዲራዘምላቸው ጠይቀዋል። ብሔራዊ ምርጫ ቦርድ በበኩሉ ምዝገባው እንደማይራዘም ገልጾ ፓርቲዎች ያለውን ጊዜ በአግባቡ ይጠቀሙት ብሏል። ነገር ግን የቀራቸው 24 ሰዓት ብቻ ነው። ይህ የተባለው ስድስተኛው ሀገራዊ ምርጫ በማስመልከት የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች የእጩዎች ምዝገባ ያለበትን ሁኔታ፣ የቦርዱ የመረጃ ማዕከል አሰራርና በቀጣይ የሚከናወኑ ተግባራት ዙሪያ ውይይት ባካሄዱበት ወቅት ነው። ቦርዱ ባወጣው የጊዜ ሰሌዳ መሰረት የእጩዎች ምዝገባ ጊዜ ከየካቲት 8 እስከ 21 ድረስ የሚካሄድ የነበረ ቢሆንም ቦርዱ የእጩዎች ምዝገባ ሂደት በተገመገመበት ወቅት የምርጫ ክልል ቢሮዎች ለመክፈት በመዘግየታቸውና ሌሎች ተያዦችን ምክንያቶች የእጩዎች ምዝገባ እስከ የካቲት 25 ድረስ እንዲራዘም አድርጎ ነበር። የፖለቲካ ፓርቲዎችም ይህ የእጩዎች የምዝገባ ጊዜ በድጋሚ እንዲራዘም ጠይቀዋል። ነገር ግን ምርጫ ቦርድ የእጩዎች ምዝገባ ጊዜ ድርጋሜ አይራዘምም ብሏል። እስካሁን እጩዎቻቸውን ያስመዘገቡ ፓርቲዎችም 15 ብቻ ናቸው ተብሏል። ነገር ግን 50 በላይ የሚሆኑ ፓርቲዎች ለምርጫው ተመዝግበዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ቆይታ።